ሰዓት ለማስጀመር በትግራይ ክልል የተገኙት የፌዴራል ከፍተኛ ባለስልጣናት መካከል የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን ከጦርነቱ በኋላ በትግራይ የሚካሄደውን ችግኞችን የመትከል እንቅስቃሴ በዛሬው እለት በጽራ ወንበርታ ወረዳ ተገኝተው አስጀምረዋል ከሰላም ስምምነቱ በኋላ የሚሰሩ መሰረተ ልማቶችን በጋራ በመስራት የተጀመረውን የሰላም ጉዞ ለማጽናት ግንኙነቶችን ለማጠናከር ብሎም ችግሮችን በውይይት ለመፍታት ዝግጁ በመሆን የሰላም ችግኝን ይዘን የሰላም ችግኝ መትከል ችለናል ያሉ ሲሆን በጋራና በመተሳሰብ መስራት ከቻለን አገርም ሆነ ትግራይ የማትለወጥበት አንዳች ነገር እንደማይኖርም አጽንተዋል ይህን ሁኔታ የሚከታተሉ ከሀገር ውጭም ያሉ ሁሉም እንደሚገነዘቡ እረዳለሁ ከዚህ ተነስተን አሁን ሰላማችን የበለጠ ለማጽናት ፍቅራችንና አንድነታችን ህብረታችን ለማጠናከር ያሉ ችግሮችን በውይይት ለመፍታት ለመነጋገር ተነጋግረን ደግሞ ማንፈታው ችግር የለም እምነት ማለን ባህል ማለን ወግም አለን። ይሄን ማድረግ ከቻል የማንፈታው ችግር አይኖርም ማለት ነው ለአረንጓዴ አሻራ ችግኝ ብቻ አይደለም እየተከልን ያለ ነው ከሰላም ስምነቱ በኋላ ሰላምን ለማጽናት የሚያስችል የሰላም ችግኝ ነው እየተከልን ያለ ነው ሰላምን ነው እየተከልን ያለ ነው ይሄን ሰላም ሁላችን ከተንከባከብን ሁላችንም ለዚህ ደግሞ በጋራ ከሰራን ወደ ምን ፈልገው ደረጃ እንደርሳለን ማለት ነው። ያሉ ፕሮጀክቶችን ተደጋግፈን ያለንን ሀብት በሙሉ አሰባስበን መስራት ከቻል አገር ይለወጣል ትግራይ ይለወጣል ህዝቡም የተሻለ ኑሮ ይኖራል ለዚህ ደግሞ ሁላችንም በጋራ ለመስራት ቁርጠኛ መሆናችንን ላረጋግጥላችሁ ወዳለው ይህ ጠንካራና ታታሪ ህዝብ አላስፈላጊ ከሆነ የጦርነት ማቅ ውስጥ ገብቶ በርካታ ችግሮችን ሲታገል የነበረ ህዝብ በአሁኑ ሰዓት አንጻራዊ ሰላምና መረጋጋት በማየቱ ደግሞ ደስታን የሚጭር መሆኑን የገለጹት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከሁሉም አቅጣጫ የሚገኙ ድጋፎችን በማጠናከር የተገኘውን ሰላም ሙሉ በሙሉ ተፈጻሚነት እንዲኖረው ለማስቻልም ሁሉም የበኩሉን ሊወጣ እንደሚገባ ጠቁመዋል ምዝ ፃዕራም ህዝቢ እዚ ምዝ ጠንካራ ህዝቢ እዚ ሰላም ስኢኑ ኣብ ኩናት ኣትዩ ኣብ ዓብዪ ሽግርን ፀበባን ዝነበረ ህዝቢ ሕዚ ብኣንፃርዋነቱ ዝተረጋግዐ ኩነታት ተፈጢሩ ናብዚ ዓይነት ኩነታት ምምላስ ምጅማርና ዓብዪ ፀጋይ ዝብል እነት ኣለኒ ከምቲ ካብ ፌደራል ዝመፁ ብፆትና ዝበልዎ ዝተጀመሩ ክቅፅሉ ዝግብኦም ፕሮጀክት ፕሮጀክትታት ኣለዉ ይህ ጠንካራ ታታሪ ህዝብ ሰላም አጥቶ ጦርነት ውስጥ ገብቶ በበርካታ ችግሮች ውስጥ የነበረ ህዝብ ነው አሁን ደግሞ አንጻራዊ ሰላም ማየቱ ትልቅ ጸጋ ነው የሚል እምነት አለኝ ከፌዴራል የመጡ ጓዶች እንዳሉት መሰራት ያለባቸው በርካታ መሰረተ ልማቶች አሉ እነሱም በህዝቡ አቅምና ጥንካሬን መሰረት ያደረገ ይሆናል ይህ ማለት ደግሞ የውጭ ድጋፍ አያስፈልገንም እያልን አይደለም የፌዴራል የስራ ኃላፊዎች እንደገለጹት በአፋጣኝ መሰራት ያለባቸው መሰረተ ልማቶች መጀመር ይኖርባቸ ቸዋል። ሰላም ያላገኙ የትግራይ ቦታዎች አሉ እነሱን ሰላም እንዲያገኙ ለማድረግ የሚመለከታቸው ሁሉ በተጠናከረ መልኩ መስራት ይጠበቅባቸዋል የሚል መልእክት ማስተላለፍ እወዳለሁ ፕሮፌሰር እያሱ ኤልያስ ከፌዴራል እርሻና ልማት የተፈጥሮ ሀብት ሚኒስቴር ና አስተባባሪ በችግኝ ተከላው እየተገኙ ሲሆን በዚህም መቶ 20 ሺህ ችግኞችን ይዘው በመምጣት በጦርነቱ ምክንያት የወደመውን የትግራይ ደን መልሶ ለማዳን የበኩላቸውን ተወጥተዋል ይህም በርካታ የልማት ስራዎችን በቅድ ደረጃ መኖራቸውን ገልጸው ይህም በርካታ የልማት ስራዎች በእቅድ ደረጃ መኖራቸውን ገልጸው በአፋጣኝ ወደ ስራ የሚገቡበት ሁኔታ በማመቻቸት ላይ መሆናቸውንም አብራርተዋል ከሁሉ በላይ አላስፈላጊ የሆነው ግጭት በወንድማማች መካከል መቃቃሪን የፈጠረው ተወግዶ ሰላም በሰፈነበት አርሶ አደሩ እርሻውን ማረስ በምችልበት ሰላም በሰፈነበት ሁኔታ በመካከላቸው ተገኝቼ ይህንን ስራ መስራት መቻላችን እጅግ በጣም የሚያኮራን የሚያስደስተን ነው ይሄ ሰላም እንዲጸና ይሄ ሰላም ፍሬውን እያፈራ ህዝቡ በልማቱ ተቋዳሽ እንዲሆን ምኞታችንን በዚህ አጋጣሚ ይገልጻለሁ በርካታ የተፈጥሮ ሀብት ልማት ፕሮግራሞች በግብርና ሚኒስቴር የሚንቀሳቀሱ ሰላም እስኪ ሰፍንና የመንግስት አቅጣጫ ሲገለጽ እየጠበቅን ያለናቸው ፕሮግራሞች አሉ ያንን ባጀት ይዘን ፕሮግራሞች በተለይ የተፈጥሮ ሀብት ልማትና አካባቢ ጥበቃ ስራ በአስቸኳይ የምንጀምርበት ሁኔታ አለ የጽርአ ወንበርታ ነዋሪዎች በበኩላቸው የተገኘውን ሰላም ተጠናክሮ እንዲቀጥልና ችግር ውስጥ ያለውን የትግራይ ህዝብ ሙሉ በሙሉ ፊቱ ወደ ልማት የሚያዞርበትን ጊዜ በተስፋ እየተጠባበቁ መሆናቸው በመግለጽ በተጀመረው የልማት ጉዞም ደስተኞች መሆናቸውን ገልጸዋል ሙን ሰላም ስለሌለይም ሰላም እውን ዘላቂ ንክገብሮ ናኮሌና ተፅሪት ይኸውን ከፌዴራልና ከክልል የመጡት እንግዶች የሚያሳየው ሰላም መኖሩን ነው ሰላምም ዘላቂ እንዲሆን የሁላችንም ጥረት ያስፈልጋል ባይ ነኝ ይህ የችግኝ ተከላም እንደ ክልል እንደ ቀበሌ ብቻ ሳይሆን እንደ ሃገር ጠቃሚ ነው መጀመሪያ ጊዜ ሰላም እየዓውይ ኳዕዚ የርአየና ካብኡ ደማ ብጣዕሚ ፅቡቅ ዝኾነ ተግባረ ተርእየኒ ትግራይ ክትለምዕ ተስፋ ኣለኒ ዋናው ሰላም ነው ዛርያየነው ተግባር በጣም ጥሩ ነው ትግራይ እንደምትለማ ተስፋ አለኝ ልማት ለማልማትም የድርሻዬን ለመወጣት ዝግጁ ነኝ ሰላም ካለ ሁሉም ነገር ብሩህ ነው የልማት ስራም ለመስራት መጣር አለብን ላለው ዋናው ሰላም ነው ዛሬ ያየነው ተግባር በጣም ጥሩ ነው ትግራይ እንደምትለማ ተስፋ አለኝ ልማት ለማልማትም የድርሻዬን ለመወጣት ዝግጁ ነኝ ሰላም ካለ ሁሉም ነገር ብሩህ ነው የልማት ስራም ለመስራት መጣር አለብን ላለው የጽራ ወንበርታ አስተዳዳሪ አቶ አብርሃ ተክላሃንስ ህዝቡ ችግሩን ተቋቁሞ ችግኝ ለመትከል ዝግጁ መሆኑ በተግባር አሳይቷል ያሉ ሲሆን በመሆኑም የሚመልከታቸው አካላት በሙሉ ድጋፋቸውን እንዳያጠናክሩም ጠቁመዋል ተኸላ ግን አብ ሽግርን ኣብ ጥምትን እናሃለው እዩ ዘሎ ህዝቡ ይህንን ችግኝ ሲተክል ችግር ሆኖ ነው ቢሆንም ግን ችግኝ መትከል ህልውና በመሆኑ ህልውና አስቀድሞ ነው እየተከለ ያለው ደጋፊ ሲኖረው ደግሞ ከዚህ በላይ መስራት የሚችል ህዝብ ነው